የጋምቤላ ክልል በጋምቤላ የመጀመሪያ ደረጃ ሆስፒታል የሚሰሩ የጤና ባለሙያዎች እንደተናገሩት በዚህ ፈታኝ ወቅት ላይ አገሪቱ በየትኛውም ዘርፍ ወደ ኋላ እንዳትቀር አሁን ላይ ባንዘምትም በሙያችን ማህበረሰቡን በታላቅ ሀገራዊ ኃላፊነት በማገልገል ላይ እንገኛለን ብለዋል። የላብራቶሪ ባለሙያ ነኝ። አሁን ያለሁት ስራዬን እየሰራሁት ነው። ቀንም ሌሊቱም እየሰራን ነው። ያው እዛም ባንሄድ እዚህም እየሰራን ነው። ሄደን ባንዋጋም ግንባር ላይ እንትን ባንልም እኛ ደግሞ በተሰማራንበት ዘርፍና ባለንበት ቦታ ላይ እኔም እንደ አንድ ዜጋ እንደ ሐኪምነቴ እንደ ተሰጠኝ ኃላፊነት ኮሚኒቲውና ህብረተሰቡ ማግኘት ያለበትን የጤና አገልግሎት እንዲያገኝ ከተቀሩት የሥራ ባልደረቦች ጋር ሆኜ ለሆስፒታሉ እድገት የራሴን አስተዋጽኦ አደርጋለሁ። ዴይ ቱ ዴይ አክቲቪቲያችንን ከምን ጊዜም በተሻለና በተጠናከረ መልኩ እየሰራን ነው የምንገኘው። እናቶችና ህጻናቶች ላይ በሰርቫይካል ካንሰር ላይ ነው የምሰራው። አሁን ባለውበት ሙያ ላይ ህብረተሰቤን ሀገሬን እያገለገልኩኝ ለህብረተሰቤ ቆማለሁ፣ ለሀገሬ ቆማለሁ። በሙያዬ በምችለው አግዛለሁ። ሁሉንም ነገር ለማድረግ ዝግጁ ነኝ። ሀገር ለሁሉም ዜጋ የኩራት ምንጭ በመሆኗና ሀገርን እንደማገልገል የሚያስደስት ነገር ባለመኖሩ ምንጊዜም ሀገሪቱ ከኛ የምትጠብቀውን አስተዋጽኦ ለማበርከት ዝግጁ ነን ሲሉም የጤና ባለሙያዎቹ ተናግረዋል። ቆራት ነን፣ እንሰራለን። ሁሉም ባለሙያዎች የተሰጣቸው ኃላፊነት በጥሩ እንዲሰሩ ሰለቸኝ ደከመኝ ሳይሉ እንዲሰሩ ደም በመስጠትም ባሉበት ቦታ በመርዳትም ዝግጁ ነን ሁላችንም። እኔም ብሆን ዝግጁ ነኝ። እዛም ቦታ ሄጄ ለማገልገል ለሀገሬ ምንም አረጋለሁ። ለሀገር እንደመስራት የሚያስደስት ነገር የለም። ስለዚህ ለሀገሬ ቆማለሁ፣ የበኩሌን ድርሻ እወጣለሁ። ሀገራችን ተረጋግታ ወደ ቀድሞ ሰላሟ ተመልሳ ሁላችንም በልማትና በብልጽግና ስራዎች ላይ እንድንሳተፍ ሁላችንም የበኩላችን አስተዋጽኦ ማበርከት ይኖርብናል። የጋምቤላ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ አቶ ሮንጎኝ ሀገሪቱ የሁሉንም ዜጋ የጋራ ተሳትፎ የምትሻበት ወቅት ላይ የምንገኝ በመሆኑ ሁሉም የሆስፒታሉ ሰራተኞች የየዕለት ስራቸውን በአግባቡ በማከናወን ላይ ናቸው ብለዋል። 24 ሰዓት 24/7 እንደሚሰራ ነው ስራ ሙሉ ሳምንቱ እና ሁሉም ባለሙያ አላርም ሆኖ አቴኒታም የመጡትን ታካሚዎች በሚገባው መቀበልና ማግኘት ያለባቸውን ሰርቪስ እንዲያገኙ ማድረግ ነው። ከሙያ ስራቸው በተጨማሪም የሆስፒታሉ ሰራተኞችና የጤና ባለሙያዎች ለሀገራዊው ጥሪ ምላሽ ለመስጠት ከወር ደመወዛቸው 10% ያህሉን ማበርከታቸውንም የሆስፒታሉ ስራ አስኪያጅ ተናግረዋል። ኢቨን ከጥቂት ሳምንት በኋላ የደም ልገሳ ፕሮግራም እናካሄዳለን። ከዚህ በተጨማሪም ደሞዙም ያው 10% ከሁሉም ባለሙያ ተቆርጦ የረከብነው ሁኔታ ነው ያለው። በክልሉ በየደረጃው የሚገኙ የመንግስት ሰራተኞችና የተለያዩ የህብረተሰብ ክፍሎችም የህልውና ዘመቻውን የሚያግዝ በርካታ ተግባራትን በማከናወን ላይ እንደሚገኙም ለመረዳት ተችሏል። ለኢቲቪ ለተጠናቀረው ዘገባ ሚፍታ አብዱል ቃድር ከጋምቤላ።